بسم الله، الحمد لله، والصلاة والسلام على رسول الله. أهلا وسهلا ومرحبا. ሶስት ስህተቶች ሰላትህን ፉርሽ ሊያደርጉብህ ይችላሉ። በተለይ በአቀማመጥ ተህያት በምንቀመጥበትና እንዲሁም ደግሞ መሰል ስጁድ በምናደርግበት ጊዜ እነዚህን ስህተቶች አውቀን መራቅ ያስፈልጋል። እነዚህ ስህተቶች እጅግ በጣም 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 ጥንቃቄ የሚፈልጉ ናቸው። ብዙ ሰዎች ይሳሳቱበታል። بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله አህለን ወሰህለን ብያለው። የተወደዳችሁና የተከበራችሁ የዳዕዋ ኤንድ ፒስ ታዳሚያን በያላችሁበት አላህ ጀለ ፊኡላ ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። እነዚህን ሶስት ስህተቶች ማወቅ ግዴታ ነው። ለምን? አንድን ስህተት ካወቅን እንድንርቀው ይጠቅመናልና። ስለዚህ ይህንን ስህተት እንወቅ፣ እንረዳ፣ ሌሎችንም እናሳውቅ። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። በተቻለ መጠን ሁላችንም ለሌሎች እናዳርስ፣ እናሳውቃቸው በአላህ ፍቃድ። ከነዚህ ስህተቶች መካከል አንደኛ ነገር በተለይ በተለይ ሱጁድ በምናደርግበት ጊዜ ሰባት የሰውነታችን ክፍሎች መሬት መንካት አለባቸው። አንደኛ ግንባርና አፍንጫ፣ ግንባርና አፍንጫ አንድ ላይ መሬት መንካት አለበት። ሁለት የእጅ መዳፎች፣ ሁለቱ ጉልበቶቻችን፣ ይሄም ይሄኛውም፣ እንደገና ደግሞ ሁለቱ እግሮቻችን መሬት መንካት አለባቸው። ቢያንስ ቢያንስ ማለት ነው፣ ቢያንስ ግዴታ የሆነብን እነዚህን ሰባት ክፍሎች መሬት ማስነካት አለብን። አሁን ለምሳሌ ባሳያችሁ ነገሩ የበለጠ ግልጽ እንዲሆን ነው በተግባር ማሳያችሁ ማለት ነው። ቢያንስ በዚህ መልክ መሬት የነካ መሆን አለበት። ግንባሬም አያችሁ መሬት ነክቷል፣ የእጅ መዳፎቼ መሬት ነክተዋል፣ እንደገና ደግሞ እግሮቼ መሬት ነክተዋል። እሺ የሚከሰቱ ስህተቶች ምን አይነት ናቸው ብንል፣ አንደኛ አንዳንድ ሰው ስጁድ ሲያደርግ በግንባሩ ብቻ ነው፣ ግንባሩ መሬት ላይ እንደዚህ ይተክላል። ሱብሃነ ረቢያል አዕላ ሲል እንደዚህ ይታያቸዋል ይመስለኛል። ግንባሩን ብቻ አፍንጫውን መሬት አያስነካም። አፍንጫም ከግንባር ጋር መሬት መንካት አለበት። አንደኛ ይሄ ነው፣ ተጠንቀቁ። ባረከላሁ ፊኩም። ሁለተኛው እግሮች አሁን ተመልከቱ፣ እግራችን በዚህ አይነት መልኩ መሬት የያዘ መሆን አለበት ብያለሁ። አንዳንዱ ስጁድ በሚያደርግበት ጊዜ አንድ እግሩን ያንጠለጥልና አንድ እግሩን እላው ላይ ይጭናል። አንድ እግሩን እላው ላይ ይጭናል። መሬት የያዘው የትኛው ነው? አንደኛው እግር መሬት አይደለም፣ ተንጠልጥሎ ነው ያለው። ስለዚህ አንደኛው ብቻ ነው መሬት የነካው። ስለ ይሄ አይነት ሰላቱን ፉርሽ ያደርግበታል። ነስአሉ ላህ ሰላመተ ወልዓፊያ። ሌላኛው ስህተት ደግሞ ሶስተኛው ስህተቶች አንዳንዱ ሰው እግሮቹ ሲጀመር ያንጠለጥላቸዋል፣ መሬት አያስነካቸውም። ከመሬት ያንጠለጥላቸዋል፣ ከመሬት ያነሳቸዋል። መሬት መንካት አለበት። እግሮቻችን መሬት መንካት አለባቸው። ስለዚህ እነዚህን ስህተቶች አውቀን ተረድተን መራቅ አለብን። ነስአሉላህ ሰላመተ ወልዓፊያ። ስለዚህ የተወደዳችሁና የተከበራችሁ ዳዕዋ ኤንድ ፒስ ታዳሚያን እንግዲህ በተግባር ከዚህ በፊት አሳያችኋለሁ ያልኩትን ነው ለማሳየት የሞከርኩት። አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይሩን ይወፍቀን። ሼር በማድረግ ለሌሎች እንዲደርስ ሰበብ እንሁን። አላህ ስብሐነሁ ወተዓላ ኸይር ይከትብልን። አዳሉ አልኸይር ከፋኢል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወደ ኸይር ያመላከተ ሰው ያመላከተውን ሰው አይነት ምንዳ ያገኛል። ሌሎችም ሀዲቶች አሉ። ስለዚህ እንበርታ፣ እናሰራጭ፣ ለሌሎች ደግ የምናስብ እንሁን። ራስ ወዳድ ሳይሆን ለሌሎች የሚያዳርስ ሌሎችን ለማስተማር ሰው በቻለው ነው ሰውን የሚያስተምረው፣ ባወቀው ሰው ማስተማር። ነቢ ስለ ላ ስለም በልጉ አኒ ወለው አያ፣ አንዲት አያ እንኳን ብትሆን ከእኔ ለሌሎች እንዲደርስ አድርጉ ብለዋል። በዚህ ላይ እንበራታ። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።